منه. وين راجب بيت سرطة؟ بيت عمد؟ أقلي يلي مالش الله شو كذاني وقر بازين جمر بازين جمر بازين جمر أمي تدادروت متدادر ياو من دنو ياو يسي او دموزي ستتن يالهو منكست دقاسو مالا هي مالس عالا بتعم باكينو لاتون أقاتمن بنيا ستاندارد لما نور بتعم بكي انت مالي تاكس كفل بتعلو سلزي يتاوك عن ይሄ ሁሉ ሚሊየን መመገብ እንዴት ስለማይቻል መጀመር የለብኝም የሚል ስሜት ይፈጥራል ግን ሆኖ አንድ ልጅን ባበላ ሁለት ሶስትም እንዲበሉ ባደር ዞሮ ዞሮ ዝም ብሎ ከመቀመጥና በአይን ከመአይት ይሻላል በሚል እንግዲህ ወደዛ ስራ ተገባ እግዚአብሔር ይርቶ ወደ 22000 የሚሆኑ ተማሪዎችን አሁን ምሳና ቁርስ በትምህርት ቤታቸው ፎት ሚ ተመገባቸው ይችላል እኔ ደሃነኝ በያላስም የሐሳብ ደህነት የለብኝ አፈርት በሰራሁበት ደረጃ የግሌንም መስራት እችላለሁ ዋት ቢለቅ በትንሽ ሁሌ መላለሁ እናንተን ማወራቸው በጉልት ጀምሬ የትና የትደርሳለሁ ላለሁ ምክንያቱም ቢዝነስ ማለት ሀፍት ማከማቸት ማለት መስረቅ መዝረፍ አይደለም ሐሳብ መኖር ብቻ ነው በቂ ነው ስለዚህ እንዴት እንደምመራው አቃለሁ እና ደግም ያሁን ካለ ይወረስ ኢትዮጵያ ህዝብ ሀፍት ነው ሌሎች ደግሞ የጤና ችግሮች አሉ ከካንሰር ሌላ በጣም የተለያዩ ችግሮች አሉና ጨማምረን ጨምረን ነው ምንሰራውና የኢትዮጵያ ህዝብ እስካሁን ላደረገልን ድጋፍ ከፍተኛ ምስጋናዬን ያቀርብኩኝ ወደፊትም አብሮኝ ከመጡትም ቀዳማዊት መቤት ጋር ተጋግዞ እንዲሰራ እንዲያግዘን ጥሪና ቀርባለሁ ውጭ አለ አካውንት የሚባለው ይወረስ የኢትዮጵያ መንግስት ይወረሰው ሌላው በዚህ አጋጣሚ የዛሬ 10 ወር በሰለኝ ህወሓት ስብሰባ ላይ ሴንትራል ኮሚቴ ላይ አማራሮቹ እንደዚህ ይባላል ብሎ ተነሳ ያንቺ ስም አለበት አለኝ አንዱ ሴንትራል ኮሚቴ ሊነቅፈኝ ብሎ ሳይሆን አዝኖ ስማቸውን ያጠፉ ነው ብሎ ተነሳል እኔም ነግሬያለሁ ህወሓት ነጻውጣ የትግራይ ህዝብም በእኛ መወቀስ ያለበት አደግም እኔ በኔ ሊወቀስ አልፈልኩም ያጽዳን እኔ በህዝብ ፊት ላይ ተፈትሽ ፈታሽ አካል ተቀምጦብኝ ዲክለር ላድርግ የመጀመሪያ ዝግጁ ነኝ ብዬ ነግሬያለሁ ለህወሓት ለዚህ ጉዳይ ልጣራም ዝግጁ ነኝ ለማን ነው መጠየቀው ለድርጅቱ ለሚያስተዳድረኝ ድርጅት ነው መጠየቀው ጠይቄያለሁ ጥርጣሬ ካለ ለምን ህዝብ ፊት ላይ አለም ይባለው ለምን አይመጣ ከነ ሙሉ መረጃ ይሄ የፖለቲካ መሸቀጭ የፖለቲካ ንግድ አንዳንዱ አውቆ የለለ ነገር ይፈጥራል አንዳንዱ ግን አሁን እየመጣ ያለው ዋናው ምጠረጥረው በመረጃ መደገፍ አለብኝ አንዳንዶቹ ወደ ራሱ እንዳይሄድበት ያጣፋፋውና ያባከነው በለለበት ላይ መዝመት የገበያ ግርግር ለሌባ ያመቻል እንደሚባለው አሻይ ለዛና ለመለየት እንደቀጥ ሊያደርግ ይችላል እና ጥንቃቄ ጠይቃል ስለዚህ አሁን ለድርጅቱም ጠይቄ ነበር ራሴን በዚህ አጋጣሚ ዛሬ እንደዛ ክብደቱ አልገባኝም ነበር ዝም ብሎ የፈለገ ሰው ማለት ይሄ የፕሮፓጋንዳ መሳሪያ አድርጎ የሚጠቀሙበት አንዳንዶቹ መስሎኝ ስለነበር እነቀው ነበር ህዝቡ ላይ በስፋት እንደዚህ ተስፋፋ አልመሰለኝም ትግራይ ውስጥ እንደዛ ያለ ነገር የለም የኔ ኮንስቲቱዌንሲ ዛ ላይ ነው ማን መሆነ ይታወቃለሁ እንዴት እንደሆንኩ ይታወቃለሁ ጋምቤላ በኤችአይቪ ሄጀ ነበር ከዛ ውጭ እኔ ሄጀ አላቅም ደቡብም በዛን ጊዜ እንደሄድኩና አሁን የቡና የምናምን የሚባለው ስለዚህ እንዴት ብሎ ነው በዚህ አካባቢዎች
እንደዚህ ሆኖ የሚልም ለራሴ አንዳንድ ጥያቄዎች ማንሳት ጀምራለሁና ባጭሩ ይሄኛው ነው ይወረስ ለምን እናንተ አስተባብሩና ምድረጋዜ ጠኛው ምድረ የሚዲያ ሰው አስተባብሮ እንዲወረስ አይደረግም ካለ ስለማላቆ ማስወረስ አልችልም ክረመንገደን የኔ ብቻ አይደለም መልሰው ልጇም ትልቅ ሀፍታላት ይባላል አንድ ጊዜ አንድ ቤተሰብ ነገረኝ የኔና የልጄ አካውንት ተፈትሾ ለዛም የእንግሊዝ መንግስት ደግሞ ፈታሽ ሆኖ ያጣራው ነው ለአስመስሎ ላይቀረው ነገረኝ የእንግሊዝ መንግስት ምፈትሽ ያለው የእንግሊዝ መንግስት ይሁን ሌላ መንግስት የመለስና መለስ ቤተሰቦች ፔይን እንደለለን አካውንት ውጫችን ይታወቃል። በጣም ላይ ሰዎች ቤተሰብ በጣም ወክራም እና ረጅም ሱሱ ማሽን የለም ሪቸር የለም አንድ ላይ ሆኖ ነው በገመድ አስረው በአንድነት ሆኖ እያሉ ቦታው ወስደው የሚያቆሙት እና በጣም ትልቅ ኃላፊነት ነው የአገር ኃላፊነት የህዝብ ኃላፊነት በጣም ብዙ ቁጥር ያለው ህዝብ ነው ያስተዳደሩ የቆየ ነው ሰው ያስተዳደሩ እንግዲህ እየመጡ ያሉ ግን ህብረት ካለ ጥንካሬ ካለ እንወጣዋለን። ዛሬ ስሞ በከተማይቱ ከተንሰራፉት ሙሰኛ ባለስልጣናት ጎራ እየተነሳ ነው ይሄንን መተው ግልጽ ያድርጉ ይሄንን ብዙ ጊዜ በተደጋጋሚ ተናግሬ ነበር ዛሬ መምጣቱ በጣም ደስ ብሎኛል እነኚህ ነገሮች መወራታቸውን በርግጥም የሰሙ ይመስለኛል ለምንድን ነው መተው ይሄንን ያላስተባበሉት ትክክለኛው ገጽታ ምን እንደሆነ መንገር ያልፈለጉት ለምንድን ነው እስከዛሬ ድረስ? እንግዲህ ሁለት ሶስት ጥያቄዎች አንድ ላይ ያሉ ነው የሚመስለኝ። በባንዱ ጥያቄ ቢሞስደው የእርሻ መሬት ባለ 20 ፎቅ 20 ነው አሁን 20 ፎቅ የእንጀራ ንግድና ቅመማ ንግድ እነዚህ 3 ወይም 4 ነገሮች ቀደም ብሎም አንዳንዶቹ ይነሱ ነበር መለስ በህይወት ይያለ አሁን ባለው ስፋት ደረጃ ትናንትና ነው የገባኝ ወለት ለመናገር አልወሽም በዛ ደረጃ ነው የሚል አልመሰለኝም ነበር ጠያቂዎች ሲሰማ ግን እንዴ እንደዚህም ነው እንዴ ለራሴ ጠይቃለሁ ስለዚህ ስተቱ ማብራሪያ ሰጥቼ አሳግሰው ነበር ወይ አላስተግሰውም ሌላ ጉዳይ ሆኖ መጣበታለሁ ምክንያቱም ማብራሪያው የሚያስተግሰው ወነተኛው ህብረተሰብ ክፍል ነው ይሄን ስራዬ ብሎ ስሜ ማጥፋት ዘመቻ ያዘው ግን የተኛ ሰው ቀስቅሶ ያሰሙትም አውቀ የተኛ ሰው ቀስቅሶ ያሰሙትም እንደሚባለው አታሰሙ ምንድነው አውቆ የዘመተ አካል አለ ይሄን ለማድረግ ማለት ስለዚህ በአንዱ ቤት ንበለው ህንጻ ንበለው መሬት ንበለው እርሻ ንበለው የቅመማ ቅመም ንግድና የእንጀራ ንግድ ሁሉም ላይ የተቀመጡ የአዜብ ሀፍቶች ናቸው ተብሎ ቢደረደሩ ሃ ቤት ለመሬትና እርሻ ሌላኛው ሃ ደግሞ የቅመማ ቅመምና እንጀራ ሌላው ደግሞ የነዳጅ ማከፋፈያ ምናምን የሚባሉት ነገሮች ለኔ ናን ኦፍ ዘ አፓል ላይ የተጠቀሱት በሙሉ ምንም የለኝም በጣም ቀላልም ያደርገው ግን በተለይ ህብረተሰባችን እንዳይደናገር ወነት የመሰላቸው የተጨነቁ ስለመሰለኛል አንዶቹ ምንም መጨነቅ የለባቸው ማለት ምንም መደናገር የለባቸው ያለው ህንጻ ለህዝባችን ምንድነው ማለት እኔ የምተዳደረው በደሞዝ ነው በማገኘውና ቀድም በተከስኳቸው ነገሮች ነው እስካሁን የግል ሀፍት እኔም የለኝም መልስም የለው ልጆችም የላቸው በጣም ቀላሉ ግን ይሄ ሀፍት እኔ አላቀውም የት እንዳለ ትናንትና ሰምቻለሁ ካሁን በፊት አንቺም ታነሽዋለሽ ሌሎችም ያነሱታል እንደዚህ ያለ ተጻፈ ይባላል በጣም ቀላሉ ግን ካለበት ያሳዩኝና እኔ ላስረክበው ለኢትዮጵያ ህዝብ ሀፍት ማለት ነው ትናንት አንዱ ጠያቂ እንደጠየቀው ይሄን ያህል መሬት ይላል የት ደሞ አንዱ ጋምቤላ ደቡብ የት ነው እዚህ አዲስ አበባ አካባቢና አዲስ አበባ ነው በጣም ቁጭ ባልንበት ከተማ ውስጥ ለዛም በጣም ግዙፍ ህንጻዎች እና ይሄ በጣም እንት ነው ቀላሉ ግን ውልና ማስረጃ መረጃ የሌለው ሀፍት
ያለ አይመስለኝም ሀፍት የሚመዘገብበት ሰዓት አለ ሀፍተኛ በመናስ መዘግቦ ፎርም ብቻ አይደለም የሚታወቀው ሀፍት ባለ ሀፍት ኮንሽ የባለ ሀፍትነት ዕውቅና ማረጋገጫ ሰነዶች መኖር አለባቸው በድብቅ ሆኗል ከተባለም ድብቁስ ከሰባት ትውልደይ ለመፈተሽ ይችላል በማንኛውም ሰዓት ዝግጁ ነኝ እንግዲህ